በያላችሁበት ሰላምና ጤና እየተመኘው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ይሁኑ። የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለሁ። እስከ ፍጻሜው አብረን እንቆይ። በምዕራባውያን መሪዎች የዩክሬን አውሮፕላን ቴህራን አቅራቢያ የመከስከሱ ምክንያት ኢራን በስህተት በሚሳኤል መታ ስለጣለችው ነው አሉ። የአሜሪካ፣ ካናዳና ዩናይትድ ኪንግደም መሪዎች አውሮፕላኑ በሚሳኤል ተመቶ ስለመውደቁ ማስረጃ መኖሩን ጠቁሟል። ከምዕራባውያን ሀገራት በተጨማሪ የኢራቅና የዩክሬን መንግስታትም አውሮፕላኑ በሚሳኤል ተመቶ ስለመውደቁ እምነት አድሮባቸዋል። ለ176 ሰዎች ሞት ምክንያት የሆነው የአውሮፕላን መከስከስ ዙሪያ ዝርዝር ምርመራዎች እንዲደረጉ የዩናይትድ ኪንግደም እና ካናዳ መንግስታት ጠይቀዋል። ኢራቃውያን የጄኔራሉን አስክሬን ሲሸኙ ትናንት አመሻሽ ላይ አንድ የአሜሪካ ከፍተኛ ኃላፊ ለሲቢኤስ የዜና ወኪል ቦይንግ 737-800 አውሮፕላን በኢራን ሚሳኤል ተመቶ ስለመውደቁ ጥቆማ ከሰጡ በኋላ የዓለም መነጋገሪያ ሆኖ ቆይቷል። ዩክሬን ቀደም ብላ አውሮፕላኑን እንዲከሰከስ ያደረገው ከኢራን የተተኮሰ ሚሳኤል ሊሆን እንደሚችል ግምት አስቀምጣ የነበረ ሲሆን፣ ኢራን ግን የዩክሬንን ምልከታ አጣጥለው ነበር። የአሜሪካ መገናኛ ብዙሃን ኢራን አውሮፕላኑን መታ የጣለችው የአሜሪካ የጦር አውሮፕላን ጋር አሳስታ ስለመሆኑ በስፋት እየዘገቡ ነው። አንድ አውሮፕላን በሚሳኤል ተመቶ ከወደቀ ለጥቃቱ ጥቅም ላይ የዋለው ሚሳኤል በራዳር ኢንፍራርድ ወይም ሳተላይት ቴክኖሎጂዎች አማካኝነት ሲግናሉን ማግኘት እንደሚቻል ባለሙያዎች ይናገራሉ። በሌላ በኩል ሲቢኤስ የዜና ወኪል አንድ የአሜሪካ ደህንነት ባለሙያን ጠቅሶ እንደዘገበው ሁለት ሚሳኤሎች ሲወነጨፉና ሚሳኤሎቹ ያስከተሉት ፍንዳታ በሳተላይት ተመዝግቦ ተገኝቷል። በሌላ በኩል ኒውስዊክ የተሰኘው ሌላው የአሜሪካ የዜና ተቋም የፔንታጎን የአሜሪካና የኢራቅ መንግስታት የደህንነት ምንጮቹን ዋቢ በማድረግ እንደዘገበው አውሮፕላኑ ተመቶ የወደቀው በሩሲያ ሰራሽ ቶር ሚሳኤል ነው። የዩክሬን ዓለም አቀፍ አየር መንገድ ንብረት የሆነው ቦይንግ አውሮፕላን ቴህራን ከሚገኘው ኢማም ኮማይኒ አውሮፕላን ማረፊያ ከተነሳ ከጥቂት ደቂቃዎች በኋላ ነው የተከሰከሰው። አውሮፕላኑ ጉዞውን ወደ ዩክሬን ዋና ከተማ ኪየቭ አድርጎ ነበር የተነሳው። ኢራን የአውሮፕላኑን የበረራ መረጃ መመዝገቢያ ጥቁር ሳጥን ወይም ብላክ ቦክስ ለአሜሪካም ሆነ ለቦይንግ አልሰጥም ማለቷ ይታወሳል። ይሁን እንጂ ኢራን የዩክሬንና ቦይንግ መርማሪዎች በምርመራው ላይ ለመሳተፍ ወደ ኢራን እንዲገቡ ፍቃድ ሰጥታለች። እንደ ዓለም አቀፍ አቪዬሽን ሕግ ከሆነ ኢራን ምርመራውን የመምራት መብት ያላት ሲሆን፣ በተለምዶ ግን የአውሮፕላኑ አምራቾች በምርመራው ላይ ቀጥተኛ ተሳትፎ ይኖራቸዋል። ቴህራን ጥቃት ከፈጸመች በሚል አሜሪካ የ52 የኢራን ተቋማት ላይ መሳሪያዋን አነጣጥራለች። ምዕራባውያን መሪዎችስ ምን አሉ? የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ አውሮፕላኑ ከምድር ወደ ሰማይ ተወንጫፊ በሆነ ሚሳኤል ተመቶ ስለመጣሉ ብዙ የደህንነት መረጃዎች ደርሰውኛል ብለዋል። ጠቅላይ ሚኒስትር ትሩዶ ባገኙት መረጃ መሰረት ኢራን አውሮፕላኑን ሆን ብላ አልመታችም። ካናዳውያን ጥያቄዎች አሏቸው፣ ለጥያቄዎቻቸው ምላሽ ማግኘት ይገባቸዋል በማለት በአደጋው ዙሪያ ዝርዝር ምርመራ እንዲደረግ ጠይቀዋል። የካናዳው ጠቅላይ ሚኒስትር ለአደጋው የትኛውንም አካል ተጠያቂ ለማድረግም ሆነ ሙሉ በሙሉ ከውሳኔ ላይ ለመድረስ ጊዜው ገና መሆኑን አጽንኦት ሰጥተው ተናግረዋል። በአውሮፕላኑ ላይ ተሳፍረው ከነበሩት 178 ሰዎች መካከል 63 ካናዳውያን ሲሆኑ ከዩክሬኗ ኪየቭ ወደ ቶሮንቶ ካናዳ የሚያቀኑ ነበሩ። ፕሬዚዳንት ዶናልድ ትራምፕ በበኩላቸው ትናንት ለጋዜጠኞች ሲናገሩ ከዚህ አውሮፕላን ጋር በተገናኘ ጥርጣሬ ያለኝ የሆነ አካል ስህተት ሳይሰራ አይቀርም ከማለት ውጪ ዝርዝር ነገር መናገር አልፈቀዱም። የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰንም ሀገራቸው ከካናዳና ሌሎች ዓለም አቀፍ ሀገራት ጋር በትብብር እየሰራች መሆኑን ተናግሯል።
ቀደም ሲል የዩክሬን ደህንነት ኃላፊ ለአውሮፕላኑ መከስከስ ሶስት ምክንያቶች አስቀምጠው ነበር። እነዚህም አውሮፕላኑ አየር ላይ ሳለ እንደ ድሮን ካሉ ሌላ በራሪ አካል ጋር ተጋጭቷል፣ የሞተር ብልሽት ወይም በቴክኒክ ችግር ምክንያት አውሮፕላኑ አየር ላይ ሳለ ጋይቶ፣ ወይም ደግሞ በሽብር ጥቃት ከአውሮፕላኑ ውስጥ ፍንዳታ አጋጥሟል የሚሉ መላምቶችን አስቀምጠው ነበር። ኢራን ምን እያለች ነው? የኢራን ሲቪል አቪዬሽን ድርጅት ኃላፊ አሊ አብዴዛዱህ አውሮፕላኑ በምዕራብ አቅጣጫ ከአየር ማረፊያ ተነስቶ መብረር ከጀመረ በኋላ ባጋጠመው የቴክኒክ ችግር ወደ ቀኝ ዞሮ ተመልሶ ለማረፍ እየመጣ ሳለ ነው የተከሰከሰው ብለዋል። ኃላፊው ጨምረውም የዓይን እማኞች አውሮፕላኑ አየር ላይ ሳለ በእሳት ተያይዞ ማየታቸውን ገልጸዋል። በሳይንሳዊ መንገድ ከተመለከትነው ይህ አውሮፕላን በሚሳኤል ተመቶ ነው የወደቀው የሚለው የሚያስኬድ አይደለም ብለዋል። የአሜሪካና የኢራን ፍጥጫ ለበርካታ ንጹሃን ዜጎች ሞት ምክንያት የሆነው ይህ ሁሉ ሰጣ ገባ የጀመረው አሜሪካ በፕሬዝዳንት ትራምፕ ትዕዛዝ ጄኔራል ቃሲም ሱሌማንን ከገደለች በኋላ ነው። ዶናልድ ትራምፕ ጄኔራል ቃሲም ሱሌማንን አሸባሪ ይበሉት እንጂ በኢራናውያን ዘንድ እንደ ጀግና ነበር የሚቆጠረው። የጦር ጄኔራሉ ከፕሬዝዳንቱ በላይና ከሃይማኖት መሪው በታች የሚገኙ ሁለተኛው የኢራን ተጽዕኖ ፈጣሪ ግለሰብ ነበር። ጄኔራል ቃሲም ሱሌማን የኢራን አብዮታዊ ጥበቃ ኩድስ ኃይል አዛዥ ነበሩ። ኢራን ለጄኔራሉ ግድያ በአሜሪካ ላይ ያጸፋ ምላሽ ለመውሰድ ብዙ ከዛተች በኋላ በኢራቅ ለሚገኙ የአሜሪካ የጦር መንደሮች ላይ የሚሳኤል ድብደባ አድርጋ ነበር። ቢቢሲ ለ176 ሰዎች ሞት። አድማጮች፣ የኢራንና የዩናይትድ ስቴትስ ፍጥጫ አይሎ ወደ ግጭት እያመራ ይመስላል። የኢራን አብዮታዊ ዘብ የመሪው የጄኔራል ቃሲም ሱሌማኒ ግድያ ለመበቀል በሚል ዛሬ ማለዳ ላይ ጎረቤት ሀገር ኢራቅ ውስጥ የሚገኙ የዩናይትድ ስቴትስ ይዞታዎች ላይ 22 የባሊስቲክ ሚሳይሎችን ማስወንጨፉ ተዘግቧል። የኢራን ፕሬዝዳንት ሐሰን ሮሃኒ የሚሳይል ጥቃቱ ጄኔራሉ ላይ በዩናይትድ ስቴትስ ለተፈጸመው ግድያ ግብረ መልስ ነው ብሏል። አሜሪካንን በተመለከተም አናፈገፍግም ሲሉ ተደምጧል። ውጥረቱ በአሁኑ ወቅት በመካከለኛው ምስራቅ ምን ይመስላል? የጅዳ ወኪላችን ነቢዩ ሲራክ በተለይ አንተ ባለበት ሳውዲ አረቢያ ውስጥ የሁለቱ ሀገራት ፍጥጫ የፈጠረው ስጋት አለ ወይ? ምን ይመስላል? አዎ፣ ስጋቱ ከፍ ያለ ነው እዚህ አካባቢ ያለው። ምክንያቱም ሳውዲ አረቢያ በአሜሪካን አጋር ከሆኑት ቀዳሚ ሀገር ናት እና ከፍተኛ የሆነ ድጋፍ ስላለ ከኢራን ጋር ባላቸው ፍጥጫ አንጻር ይህ ጉዳይ ወደ ከፍተኛ የሆነ ክልሉን የሚያሰጋ ሁኔታ ያመራ በሚል ሳውዲዎቹ እንደውም በከፍተኛ መከላከያ ባለስልጣኖች ሁሉ ከፕሬዚዳንት ትራምፕ ጋር ሁሉ ተገናኝተዋል። የሀገሪቱ መንግስትም ጉዳዩ እንዲረግብ የተቻለውን ሁሉ እያደረገ እንደሆነ ነው የሚነገረው እና አጠቃላይ ያለ ሁኔታ ትንሽ የተወጣጠረ ነው። ማህበረሰቡም እዚህ አካባቢ ያለው ሰውም በአብዛኛው ሰግቷልኝ። ኢራን ወደዚህ ጦርነት መግባት እጅግ በጣም ከፍተኛ የሆነ ለክልሉ ያናገዋል የሚል ስጋት አድሮበታል እና ያለው አጠቃላይ ሁኔታ ይህን ይመስላል። በህዝቡና በፖለቲከኞቹ ዘንድ ያለውን ስጋት ነው ያንጸባረክልን ነቢዩ። የመካከለኛው ምስራቅ ዋና ዋና የመገናኛ አውታሮችስ ምን አሉ? እንግዲህ ዋና ዋና የሚባሉት የመገናኛ አውታሮች አልጀዚራን፣ አረብ ኒውስ፣ ሳውዲ ጋዜጣ፣ የተለያዩ አረብኛ የሚወጡ ጋዜጦች እና እንዲሁም ቴሌቪዥኖች አሉ። በአብዛኛው እያስተጋቡት ያለው ጉዳዩ ወደ ከፍተኛ የሆነ ትርምስ እንዳያመራ፣ ይሄ በአሜሪካ ትንኮስ የተጀመረው ጦርነት በኢራን ምላሽ ከተሰጠው በኋላ ነገሩ እየተጋጋመ ወደ አገር ክልሉን እንደገና መካከለኛ ምስራቅን ወደ ከፍተኛ የሆነ ውጥረት እንዳይመልሳት እና ጦርነቱ ከኢራንና ከአሜሪካ አልፎ አጋር አገሮችን ድረስ ዘልቆ ችግር እንዳይፈጥር ስጋታቸውን እየገለጹ ነው ያሉትኝ። እንግዲህ የአረብ ሀገራትም በዚህ ደረጃ አሜሪካ ያንን እርምጃ መውሰድ እንዳልነበረባት ከወሰደች በኋላም እንድትረጋጋ የሚለውን ከፍተኛ የሆነ እንቅስቃሴ ሲያደርጉ ተስተውሏል። ይህንንም በጋዜጦቹ እና በተለያዩ ሚዲያዎች ቀርበው ተመልክተነዋል። አሁንም ባለው ሁኔታ ላይ አሜሪካም ሆነች ኢራን ሁኔታውን እንዲያረጋጉት ጥሪያቸውን እያቀረቡ ነው የሚታየውም። ጋዜጦች እና ሚዲያዎች የሚዘግቡት ይህንኑ ነው። ሁለቱ ሀገራት የገቡበትን ውጥረት እንዲያረግቡ ጥያቄው እዚህም በአውሮፓም ያን ይመስላል። ኢራቅ ውስጥ የሚገኘው የተባበሩት መንግስታት ድርጅት ተልእኮ
ኢራን ሁለት የዩናይትድ ስቴትስ የኢራቅ ይዞታዎች ላይ የሚሳኤል ጥቃት ካደረሰች በኋላ በሰጠው መግለጫ ኢራን ዋጋ የሚያስከፍላትን ነገር መስራት አይገባትም ብሏል። የተለያዩ የአውሮፓ ሀገራት በዩናይትድ ስቴትስ እና ኢራን ፍጥጫ የየራሳቸውን አቋም እያንጸባረቁ ነው። ብሪታንያ የኢራንን ድርጊት በጥብቅ ነው ያወገዘችው። በተመሳሳይ የኢራንን ድርጊት ያወገዘችው ጀርመን በሀገራቱ መካከል ውይይት ይደረግ እያለች ነው። ፈረንሳይም ውጥረቱን ለማርገብ ከሁሉም ወገን ጋር አብራ እንደምትሰራ ገልጣለች። የኢራን ዩናይትድ ስቴትስ ፍጥጫን በተመለከተ የአረብ ሀገራቱ አቋም ምን ይመስላል? እንግዲህ የአረብ ሀገራቱ አቋም እንዳልኩ ከአውሮፓውያኑ የተመሳሳይ ጉዳዩ መርገብ አለበትና በንግግር ይፈታ፣ የኃይል እርምጃ አስፈላጊ አይደለም ወደሚል አዝማሚያ ነው እያሳዩ ያሉት። ኢራን በነገራችን ላይ ከፍተኛ ስጋት የሆነው ለአረብ ሀገራት ስጋት የሆነው ጉዳይ ኢራን የአሜሪካ የትኛውም ጥቃት ከአረብ ሀገራት አጋሮቿ ተነስተው እኔን ከመታኝ እነኚህ ጥቃት የተዘነዘረብኝን ቦታዎች ሁሉ አጠቃለሁ ብላ ማስጠንቀቂያ በመስጠቷና የአሜሪካ ጦር በጠቅልሎ ከዚህ መካከለኛው ምስራቅ መውጣት አለበት የሚለውን የሃይማኖት መሪ አያቶላህ አሊ አልሆሜኒ ስላሳወቁ ነገሮቹ ትንሽ ክረር እያሉ የሄድበት ሁኔታ ነው ያለው እና አሁንም የአረብ ሀገራት እያቀረቡት ያሉት ጥያቄ ነገሩ መብረድ አለበት የሚል ልክ የኢሮፓያን ሀገራት የሚያቀርቡት አይነት ተመሳሳይ ጥያቄ ነው እያቀረቡ በየሚዲያው እየተመለከት ነው ያለ ነው። አድማጮች፣ የዩናይትድ ስቴትስ እና የኢራንን ፍጥጫ በተመለከተ የየሀገራቱ አቋም ምን ይመስላል የሚለውን እንዲገልጥልን የጅዳ ወኪላችን ነብዩ ሲራክን ነበር የጠየቅኩት። እንግዲህ ነብዩ ሲራክ ለሰጠን ማብራሪያ በዲደብሊው አድማጮች ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።